የግጥሜ ርዕስ አልረታም አልረታም እኔ አልረታም እኔ በኢትዮጵያ ታሪክ ባባቶች ወኔ ኢትዮጵያ እንዳትፈርስ አንድ ሆኖ ወገኔ በበላይ ዘለቀ በእናጼ ቴድሮስ ጥራት አልደፈረንም እስከዛሬ ድረስ አራበር ታጀግና ታሪኩን ለመውረስ የጥንት ያባት ነው ጥላት መደምሰስ አንድ ሆነ አበሻ ኢትዮጵያ እንዳትፈርስ አንድ ሆነ አበሻ ኢትዮጵያ እንዳትፈርስ በባንዲራው ስሎ 12 ጦር ከፋፍሎ ከፋፍሎ በድብቅ ምስጢር እንካ ግዛብዬ አገሬን ብሰጠው 27 አመት ህዝቡን በጠበጠው እባክህ ወገኔ አንድ ሆነ ወገኔ ይሄን ለውጠው ሰላም ይፈልጋል ከተማ ገጠሩ ሰላም ያጣንበት ምንድነው ምስጢሩ ተሰባሰቡና እስቲ ተማከሩ እኛ ተሰባስበን ብንመካከርም ጥይቱን ዘራርገን ታንኩን ትራክተር ባባይ በወንዛችን በኢትዮጵያ አፈር ድንበሩን ሲጠብቅ ጀግና ወታደር በአንድ ስናለማ ሳንጠራጠር እንሰለፋለን ካደጉት ሀገር እንሰለፋለን አንጠራጠርም አንድ ሆነ አበሻ ያሰብነው አይቀርም የኛ ዛይቅ ቢያንጓች የተቆረቆሩ መትረየስ ያለበት ስንዴ ያሻገሩ እኛ سنራበሽ እነሱ እየሰሩ ኢትዮጵያን ለማፍረስ ይሄ ነው ምስጢሩ አንድ ሆነ አበሻ እንዳይሻገሩ ስንዴና በቅላለን ለምለም ነው አፈሩ በቀኛል ተገዛን አበሻነን ኩሩ ይሄንን ስዘምር የነጻነት አርማ ላንተም ይጥቅማል ልብ ብለህ ስማ ላንተም ይጥቅማል ልብ ብለህ ስማ ባንዲራሽ ከፊበል ከሁሉም በላይ ለሰላምን ዘምር ቆመን ባንድ ላይ የኢትዮጵያ ህዝቦች 86ቱ ሰላም ሁሉ ይግባ ሁሉም በየቤቱ የኢትዮጵያ ህዝቦች የተወደዳችሁ ሀገሬን አደራ ሀገሬን አደራ ሰላም ለሁላችሁ ኢትዮጵያን አደራ ሰላም ለሁላችሁ የግጥሜ ርዕስ አልስቅም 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 እምዬ ኢትዮጵያ ማማ የሚያቆስልሽ ቁሰል የሚያደማሽ ድማ በቀዩ በብጫው ባረንጓዴው ለምልመሽ እናይደፈሬን ጀግኖችን አብቅለሽ በጀግኖች ልጆችሽ ቁመሽ ተገድፈሽ ነፃ ወጣሽልኝ ሆይስ ድረስ ባንቺ ተደስቼ ጥንክሬ ዋጋለሁ ክንዴን አበርትቼ ሁለት እጁ ቀኝ እንደሸማኔ አንድ ወታደር አንዱ ገበሬ እስከ መቼ ድረስ ስንሬ ተበድሬ ጥንክሬ አለማለሁ ለምለም ነው አገሬ ጥንክሬ አለማለሁ ለምለም ነው አገሬ አንድ ተረት አለ ሞት ለፎ ድንጋይ ገርፎ የወልቃይትን መሬት አይነካትም አልፎ ከዚያም አናመጣ ከዚህም አንሰጥ እዛው ተጌይዘን አንድ ላይ እንስመጥ ራያን አንሰጥም ሆድ ተስፋ ይቁረጥ ታወራሃለህ አሉ ወልቃይትን ራያን ወስጄ ህዝብን ልበጠበጥ እንቅልፌን አጥቼ ይህን ምሰራ እያለው ነው ሙቼ ቁሜረው ተኝቼ ጎንደር ወሎ ሸዋ ጎጃም እኔ ስም አልጠራም እኔ ስም አልጠራም አለ ብዙ ጀግና ጀግናን ጀግና ያማም አትከፋፈል ወንድምህን አትግደል አንድ ሆነ ሀገሬ በሀገሬ አይደለ ኩራቴና ክብሬ በኢትዮጵያ አይደለ ኩራቴና ክብሬ እስታውኔ ቆየው ድንበር አስከብሬ አንድ ተረት አለ ጥቁር በሬ ቀይ በሬ ነጭ በሬ አንድ ጅበላቸው ከፋፍሎ በወሬ ይሄን እንዳይደርስብህ አንድ ሆነ ሀገሬ ይሄን እንዳይደርስብህ ተጠንቀቅ ሀገሬ ይሄንን ይመስላል ያባትነት ምክሬ አለማመጥም ቆራጥ አርበኛ ነኝ የደጋዳሞቱ በላይ መለሰ ነኝ።